ሰላም ለሁላችሁ ማርቲ ነኝ። ዛሬ የምሰራላችሁ የቃሪያ የፈረንጅ ቃሪያ ሳምቡሳ ነው። መጀመሪያ እንደምታዩት ሁለት ቲማቲም መቀቀልና በቀዝቃዛ ውሃ ከነከርኩት በኋላ ልጬ ድቅቅ አድርጌ እከትፈዋለሁኝ። እሱን ከትፌ እንደዚህ ካደቀቅኩ በኋላ ዛሬ የምጠቀመው የስኳር ድንች ነው። ነጭ ስኳር ድንች፣ ግን ማንኛውንም ድንች ወይም ሩዝ መጠቀም እንችላለን፣ ምርጫችን የሆነውን። አሁን የስኳር ድንቹን እንደዚህ ከላትኩ በኋላ አነሳ አድርጌ እንደ 4 ማዕዘን አድርጌ እቆርጠዋለሁኝ። እሱን ከቆረጥኩ በኋላ ለብቻው አበስለዋለሁ። በጣም ሙክክ እስከሚል ድረስ አላበስለውም። አሁን በዚህ በውሃ ላይ ትንሽ ጨው ጨምሬ እንደ 5 ደቂቃ ያህል ከፈላ በኋላ የበጃችንን ማወቅ እንችላለን። በሰል ያለም ሲመስለን እንዲህ ሲመስል አወጣዋለሁ። አውጥቼ አንጣፍፈዋለሁኝ። አሁን ወደ ሌላው ስራ ለመግባት ይሄው እንደምታዩት ቃሪያ፣ ሽንኩርት ያስፈልገኛል። ትንሽ ወደ 2-3 ማንኪያ የሾርባ ማንኪያ የሚያክል ኦርጋኒክ ኦሊቭ ኦይል ነው የተጠቀምኩት። በላዩ ላይ ቀይ ሽንኩርት የዚህ ሀገር ቢጫ የሎአን የሚሉትን ነው ጨመርኩ። ጨውን ጨመርኩ። ዝንጅብልና ነጭ ሽንኩርት የተከተፈም ጨመርኩኝ። በላዩ ላይ ቅድም ልጬ የከተፍኩትን ቲማቲም አንድ ላይ አቁላላዋለሁኝ። አሁን እንደዚህ በደንብ ከተቁላላልኝ በኋላ 1/4 የሻይ ማንኪያ የሚያክል እርድ ጨምራለሁ። በመቀጠልም ከትፌ የቀቀልኩትን የስኳር ድንች ነው የተጠቀምኩት። በስኳር ድንቹ ፋንታ የተቀቀለ ሩዝ ወይም ደግሞ የስኳር ድንች ያልሆነ ድንች መጠቀም እንችላለን። አተር ጨመርኩኝ፣ ፍሬሽ የሆነ አተር። በላዩ ላይ ኦሪጋኖ ጨመርኩኝ። በላዩ ላይ ፓርስሊ ቅጠል የተከተፈ ጨምራለሁ። ይሄን እናወጣና አሁን ቀዝቀዝ አድርገዋለሁኝ። ወደሚቀጥለው ስራ እገባለሁ። 2 ብርጭቆ የዳቦ ዱቄት በወንፊት መታዋለሁኝ። በላዩ ላይ 1/4 ብርጭቆ የቀለጠ ቅቤ ነው የጨመርኩት። አንድ ላይ ከዱቄቱ ጋር በደንብ አሸዋለሁ። በተጨማሪም ግማሽ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ ጥቁር አዝሙድ የጨመርኩት። ጠቅላላ ውሃ የጨመርኩት 3/4 ብርጭቆ ውሃ ነው። ውሃው ከበዛ ሊጡ ስለሚቀጥን ወፈር ማድረግ ስላለብን ለኔ ወሰደው የ3/4 ብርጭቆ ውሃ ነው። አሁን እቺን ከደና አድርጌ አስቀምጣለሁኝ። ሌላውን እስከማዘጋጅ ነው እንጂ መቆየትም አያስፈልገውም፣ ወዲያው መጠቀም እንችላለን። አሁን እንደምታዩት የፈረንጅ ቃሪያ ነው ከውስጡ ያለውን ፍሬውን ማወጣው። አንዳንዶቹ በጣም ትንንሾች ናቸው። 2 ግን ያው የአገራችን ቃሪያ ይመስላል፣ ግን እንደ አገራችን ቃሪያ አያቃጥልም። ስለዚህ እሱንም እንጠቀማለሁኝ። አሁን ያቦካሁትን ሊጥ እኩል እከፍለዋለሁ። መጀመሪያ ግማሹ ላይ፣ ከዛ ደግሞ እንደገና የግማሹን ግማሽ፣ እንደገና የግማሹን ግማሽ እያደረኩ እኩል መከፋፈል እችላለሁ። እንደዚህ አንዴ ከከፋፈልኩትና ክብ ካደረኩት በኋላ ለመዳመጥ ይቀለኛል። መዳመጥም ባይኖርብኝ በእጄም ሳብ ለማድረግ ይመቸኛል። እንደዚህ ክብ ካደረኩት በኋላ በእጄም እንዲሁ ሳብ ማድረግ እችላለሁ፣ ወይም በመዳመጫም
ዱቄት እያስነካው መዳመጥ እችላለሁ። የመጨረሻው ደረጃ ላይ ደርሻለሁ። መጀመሪያ ወይ ቺዙን ወይም ደግሞ ያዘጋጀሁትን የስኳር ድንች በውስጥ አደርጋለሁኝ። ይሄ ያዘጋጀሁት የስኳር ድንች እንዲሁም ቢበላ አዘ ሳይድ ዲሽ በጣም ነው የሚጣፍጠው። ግን እነዚህ ስዊት ቤል ፔፐር በጣም ለሰውነታችን ጠቃሚ ናቸው። ቫይታሚን ሲ ብዙ አላቸውና መመገብ የምንችልበት አንዱ መንገድ እንደዚህ ሊሆን ይችላል። እነዚህ ቃሪያዎች ሚኒ ስዊት ፔፐር ሲሏቸዋል። ይጣፍጣሉ። እንደ ስኳር ነው ቃና ያለው። ይሄ ያው የኢትዮጵያን ቃሪያ ይመስላል። እንደ ኢትዮጵያ ቃሪያ አያቃጥለንም። የጨረስኩ ነው አሁን። አጠቃለሉ መጀመሪያ የማደርገው እንግዲህ ነው ዘይቱ ውስጡ እንዳይገባ በደንብ መዘጋት አለበት። በፈለግነው ሁኔታ መጠቅለል እንችላለን። የቃሪያውን ጭራ ብቻ ነው የማልሸፍነው። እንደዚህ ትርፍ በሚሆንበት ጊዜ ሊጡ ወፍራም እንዳይሆን ከዳሩ ቁርጥ አድርገዋለሁ። እንደዚህ እያደረኩ ሁሉንም ጠቅልዬ እጨርሳለሁ። እንደዚህ ሁሉንም ጠቅልዬ ከጨረስኩ በኋላ በዘይት እጠብሰዋለሁኝ። መጀመሪያ እንግዲህ ዘይቱ በደንብ መሞቁን ለማወቅ ትንሽ ሊጥ ቆረጥ አድርጌ ጨመርኩ። ትንሽ ባብልስ ካየሁኝ ሊጡ በደንብ ሞቋል ማለት ነው። አሁን ድስት ውስጥ ሳናጣብብ 3 በማድረግ ያገላበጥኩት አበስለዋለሁኝ። አንዴ እንደዚህ ዘይቱ መንተክተክ ከጀመረ የምድጃውን ሙቀት ቀነስ አደርገዋለሁ። ሚዲየም ላይ ነው የማደርገው እንዳያርብን። እንደዚህ ቆንጆ ሆኖ እንዲበስል 2-3 ደቂቃ ይወስዳል። እንደዚህ ወደ ጎልደን ብራውን ሲለወጥ አውጥቼ ናፕኪን ላይ ነው የማደርገው። የበለጠ ዘይቱን ደግሞ ናፕኪኑ አብዞርብ እንዲያደርገው። እንደዚህ እያደረኩ ሁሉንም እጨርሳለሁኝ። ስራዬን ስጨርስ ይሄን ነው የሚመስለው። መልኩም በጣም ያምራል። አንዳንዱን እንደምታዩት በቺዝ ብቻ ነው የሰራሁት። አንዳንዱን ደግሞ ቬጂተብል ስኳር ድንችንና ቺዝ አድርጌ ነው የሰራሁት። አንዳንዱን ደግሞ ያለ ቺዝ ነው የሰራሁት። ይህ ምግብ ወዲያው ትኩሱንም ቢበላ በጣም ይጣፍጣል። አድሮም ቢበላ በጣም ቆንጆ ነው። ይህን ቪዲዮ እዚህ ላይ አቆማለሁ። በሳምንት አንድ ቪዲዮ እንዲደርሳችሁ ሰብስክራይብን እና የመጀመሪያውን ደወል ተጫኑ። ደህና ቆዩኝ።